Cristo, la ley con él, I've seen the sala, yes, yes, and that's the cost. ምርጥ ቻሌንጅ ዘመተናል። እሱ ማለት ነው እኔ 5 ቃል አለኝ፣ ጂጂ 5 ቃል ታወጣለች፣ ፋኒ 5 ቃል ያወጣል። በዛ ቃል አንድ የዘፈን ስንኝ በዘፈነ ማለት ነው። እንዳለ ሙሉ መስፈን አይጠበቅብንም፣ ግን አለምሳሌ እኔ የሆነ ጠረጴዛ ካልኩ በጠረጴዛ አንድ ዘፈን የተዘፈረ ስንኝ ማውጣት አለባችሁ። እኔ ጠረጴዛ ምዘናል ያሎጫም ግን እቆሎ ስንኝ ወባ ካልኩ የሊሚጫውባን ትላለ ማለት ነው። እንደዛ ነገር ነው ቻሌንጁ። እኔ ግን ምንም ባልገባኝም ለሁለት ሊያሸንፉኝ ነው የመጣሁት። በብር ግን አልጫወትም እንደምሸንፍ ስለማውቀው። ሰው ጥያቄ ይዛለች፣ እኔ ደግሞ በቃሌ ነው የምናገረው። እኔ ምንም አላስኩም፣ ዝም ብዬ ሁለታችን በቃሌ ሁለታችን በእውነት በቃሉ ነው በቃላቸው ነው የሚናገሩት። እኔ ጽፌያለሁ እንደጠፋኝ ማለት ነው። ስለዚህ ማን እንጂ ማን ጀምርሽ? አቡ ሰምጣ አቦ ሰምንታ ኦኬ ሰው ዋው እዚ ኦኬ ኦኬ ወይ ዘንድሮ ወይ ዘንድሮ
Yeah, it's really great.
ደስ ብሎ ማን በሚለው ማን ዘፈን ፋኒ ኮንቲኒ ዘድሮ ዘፈን
ዘንድሮ የሚሆን የዘንድሮ የዘንድሮን አላውቅም። ምን መናገር ትችላለህ? ያው ምን ብቻ እሺ፣ አንድ ብርቱካኔ ብርቱካኔ ልቤ ነው የምንዘፍነው። ልቤ ናስጨንቆት አደገኛው ፍቅር ስምግን ሳላነሳ ስሙን ይለኛል። ይዘባርቃሉ ሳይገባቸው ነገር ሁሉ። ቆይ ለምፈራሽ ማንነቴን በደንብ ያወሽ እኔና ያንቺ ጉዳይ ማን ያውቃል? ያቺ ልነግራችሁ ነበር ግን ታውታላ። ያቺ ነች ያንቺ ጉዳይ ያቺ። ኦኬ ያቺ ነገር ያንቺ ነገር ነና ያቺ ነገር ያሉት ያቺ ነገር ላለማሰብ ላለማጨናነቅ እንዳትረሳ ያቺ ነገር። ምንድን ነው ያቺ ነገር? ነገር ዘፈን ወይ ጉድ። ያ ኦኬ፣ በጣም ቆንጆ ነኒና ያቺ ነገር። በቃ ተው፣ ቀምጣው ደስ ይላል። አክሰንት ግን አክሰንት ጣም ወለለ። የጃሉና የጃሉና ኦኬ፣ እናመሰግናለን። እስኪ ማለት ነው ፋይ ይሄን ይጨርሻ ይሄን
እናንተም ማን እንዳሸነፈ ወይ ማን በደም ቻሌንጅ እንዳደረገ ኮሜንት ላይ ጽፋላችሁ ማለት ነው። ስለዚህ በዛሬ ያላችሁ የመጣነው ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ እንግዲህ ዊ ላቭ ዩ ጋይስ እንወዳችኋለን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ሳቄ ሰራፍታችኋለሁ። ቻው። ደጁ ዊክሊት ምን ነው? ዊክሊት ምን ነው? አይ የተቀረጸ